ሰላም የተወደዳቹ ወንድም እህቶች በዓለም ዙሪያ ያላችሁ እንግዲህ ዛሬ ደግሞ በፊት ለፊታችሁ የመጣሁበት አንድ ብርቱ ጉዳይ አለ። በዚህ ስፍራ ላይ እንግዲህ እኔ ያለሁት አሁን ወደ ለሞቴ አካባቢ ወደሚገኝ ዳይሊስስ የሚደረግበት ስፍራ ነው። በጣም ብዙ የኩላሊት ታማሚዎች በዚህ ስፍራ አሉ። በጣም በሚገርም ሁኔታ ዛሬ በፌስቡክ ላይ ከተዋወቅኳት እህቴ አንድ ወንድም አለ በዚህ ስፍራ እና እባክህ ይህን ወንድም ማንም የሚረዳው የሚያግዘው አቅምም ጉልበትም ኃይልም የለውም ብላኝ እንግዲህ እሱን ለመጎብኘት ነው ወደዚህ ስፍራ የመጣሁት። እንደመጣው ያየሁት ነገር በጣም የሚያሳዝን ነው። በዚህ ቤት ውስጥ በዚህ ስፍራ ውስጥ ጠበብ ያለች ልጅ ግን በጣም ብዙ የሚሆኑ ሰዎች በዚህ በሽታ በኩላሊት ህመም እየተጠቁ ያሉ ዳይሊስስ የሚያደርጉ አሉ። በጣም በዳይሊስስ የሚደረግበት ዋጋ ደግሞ ሲነግሩኝ በቀን አንድ ዳይሊስስ ለማድረግ አንድ ሰው ለማድረግ በቀን እስከ 1600 ብር ያወጣል። በሳምንት 3 ጊዜ አለ። የሚገርመው ነገር እህቴና ወንድሜ ባለትዳር ባልና ሚስቶች ናቸው እና እነሱ ድንገት እንደ ወንጌል ሰብከው በመንገድ ዳር ያሉትን አንድ ወጣት እንደገት እየሰራ ህይወቱ ተለውጦ እየተማረ መልካም ነገር እያደረገ ስራ እየሰራ እያለ ባለበት ሰዓት ላይ እንግዲህ የኩላሊት ፌለር ገጥሞት ኩላሊቱ ሙሉ ለሙሉ አይሰራም ተብሎ ዳይሊስስ በማድረግ ጀምሯል። እና ይሄ የምትመለከቱት ወንድሜ ስሙ ማን ነው? ጌታቸው ይባላል። እና ጌታሰው እስቲ ስለ ጌታሰው እናንተ ብትነግሩ ደግሞ አጠር አድርጋችሁ ለሚመለከት ሰው በተለይ ያንቺ ተናገሪ እስኪ። ያው እንግዲህ ድምፅሽን ከፍ አድርጊና ትንሽ። ያው እንደምታዩት ጌታሰው ይባላል። ያው ገና የአንዳንድና ያው የ22 ዓመት ወጣት ነው እና አሁን ባለበት ሰዓት ላይ የኩላሊት በሽታ ከገጠመው የተወሰኑ ወራቶች አልፈዋል እና እነዚህ ወራቶች ያው ከምናውቃቸው በምናገኘው ገቢ እስከዛሬ ድረስ እየታጠበ በእጁ እየተቀየረ ያው ዋጋው በጣም ውድ ነው። ከዲያሊሲስ ውጭ ደግሞ ወደ 1,200 እና 2,000 ብር በላይ የሚታዘዝበት ጊዜ አለ እና እስከዛሬ ድረስ ያው የምንችለው ያክል አድርገናል እና ያው ከምናውቃቸው ሰዎች ከቤተሰቦች ከተለያዩ ከጓደኞቹ ጋር የትምህርት ቤቱ እየሆኑ የተወሰነ ነገር ተደርጎለታል እና አሁን ባለበት ሰዓት ደግሞ የሰበሰብነውን ሊረዱት የሚችሉ ሰዎች የረዱትን ያክል ረድተዋል እና እጃችን ላይ ያለው ገንዘብ በአሁኑ ሰዓት ከበቂ በላይ አይደለም። ምናልባት ደግሞ ከዛሬና ከነገ ውጭ የሚደርስበት ገንዘብ እጃችን ላይ አልቋል ማለት ነው እና ያው ስለ ልጁ የሚያክል ኦኬ፣ አይ መልካም ነው። ያው እሷ እንድትናገር የፈለኩት ምንድን ነው ሁለቱ ባልና ሚስቶች ሰብአዊነት ስለተሰማቸው ነው ይህንን ነገር የሚያደርጉት። ማለት ይሄ ልጅ ቤተሰብ የለውም፣ ዘመድ የለውም፣ ማንም አይዞህ የሚለው ሰው የለም እና ለሱ አዝነው የራሳቸው ኑሮ ቆርሰው ከሚመገቡት ከሚጠጡት ከሚበሉት ነገር ቆርሰው ነው ይህን ልጅ እያሳከሙ ያሉት እና ይህን ስሰማ በጣም ልቤን ያዘነው። በእውነት በተለያየ አጋጣሚ እዛም አሜሪካን ሀገር እያለሁ ሞክሬ ነበረ ኮንታክት ለማድረግ ግን ከጊዜ ምክንያት አልተቻለም። ዛሬ ግን እዚህ መጥቼ ልጁንም ያለበት ሁኔታ ለማየት ችያለሁ። የሚገርማችሁ ነገር ዳይሊስስ እንኳን የሚያደርግበት እንኳን ኩላሊት ሕክምና ምናምን ወይ ንቅለ ተከላ ይቅርና ዳይሊስስ የሚያደርግበት ገንዘብም የለው እና እነሱ ካላቸው ከሰዎች እየለመኑ የሚያደርጉትን ጥቂት ነገር ነው። ስለዚህ በጣም የሚያሳዝን ሁኔታ ላይ ያለው። እባካችሁ ይህን የምትመለከቱ ይህን የምትሰሙ በዓለም ዙሪያ ብዙ ጊዜ ቪዲዮዎችን ወደ እናንተ አቅርቤ ብዙ ሰዎችን የምትረዱ ወገኖች የነኚህ ባልና ሚስት የነኚህ እህቶች እህቴና ወንድሜን ሸክም አብረን ልንሸከም ይገባል። ማለት እነሱ ዘመዳቸው አይደለም ምናቸውም አይደለም አያውቁትም፣ ግን በጌታ ወንድማቸው ነው። ስለዚህ ለመርዳት ነው። ሰውን ለመርዳት ደግሞ ሰው መሆን በቂ ነው። ስለዚህ ለመርዳት የሚያደርጉት ጥረት ነው። ከነርሱ ጋር ሆነን በዓለም ዙሪያ ይህንን ቪዲዮ የምትመለከቱት ወገኖቼ በተለይ ደግሞ በፌስቡክ በዩቲዩብ ፎሎወር የምታደርጉኝ እባካችሁ ተመልክታችሁ ይህንን ወንድሜን ወደ አንድ ነገር እንድናደርሰው ኢቨን ዳይሊስስ የሚያደርግበትን ገንዘብ እንኳን ኮንትሪቢዩት እንድናደርግ እንድንረዳው ስንል አሳስባችኋለሁ። በተለያየ በዓለም ዙሪያ ያላችሁ ይህንን መልእክት ሰምታችሁ በጣም እሷ እንደተናገረችው አሁን ዳይሊስስ የሚያደርግበት ከአንድ ቀን ወይ ከሁለት ቀን ያለፈ ገንዘብ የለውም።
እኔ እግዚአብሔር በረዳኝ መጠን ቢያንስ ለአንድ ሳምንት የሚሆነውን ነገር አደርጋለሁ። እባካችሁ የአንድ ቀን ዳይሊስስ የሚያደርግበት እንኳን ለዚህ ወንድሜ አብራችሁ እንድትቆሙ ከነዚህ እህቶቼ ጋር አብራችሁ እህቴና ወንድሜ ጋር አብራችሁ እንድትቆሙ ስትል አሳስባለሁ። እግዚአብሔር አምላክ ይባርካችሁ ስለምታደርጉት በጎነት፣ ቸርነት፣ ደግነት። ይህን ቪዲዮ የምትመለከቱ ደግሞ እባካችሁ የእናንተ ሼር ማድረግ አንድ የዳይሊስስ ወይ ደግሞ የአንድ ቀን የዳይሊስስ ወጪውን እንደሚሸፍን አምናችሁ ይህን ቪዲዮ የምትመለከቱ ለዘመድ፣ ለጓደኛ፣ ለቤተሰብ ሼር አድርጉ። ገናን ክሪስማስን የምታከብሩ እባካችሁ ለሌላው በመስጠት ሌላው በማካፈል እንደዚህ የተጎዱ ወገኖችን በመጠየቅ ለነዚህ ላሉ ደራሽ የሌላቸው ዘመድ የሌላቸው ጓደኛ የሌላቸው ሰዎች ዘመድ የሌላቸው ሰዎች እንድትጎበኙ ስል አሳስባለሁ። እግዚአብሔር አምላክ ይባርካችሁ። ይህን መልካም ነገር ስለምትታዘዙ እባካችሁ ቪዲዮ ሼር አድርጉት። እናንተ ሼር ስታደርጉት ብዙ ሰዎች ተመልክተው ለዚህ ወንድሜ ቪዲዮ ወደዚህ አድርግለትና በደንብ አሳያቸው። በጣም ይኸው አሁን እያደረገ ያለው ዳይሊስስ ነው። የሚገርም ነገር ነው። እንግዲህ እሱን አለመርዳት አንችልም ብዬ ነው ማምነው። እኔ የተቻለኝን ያህል አድርጋለሁ። እናንተም በዓለም ላይ ያላችሁ ወገኖቼ እባካችሁ ሶሪ ኢሞሽናል ኮንኩኝ እኔ ውስጥ ያልቻለምና እባካችሁ የምትችሉትን ነገር አድርጉ። ይሄ ወንድሜ ወደ አንድ ነገር የምትሰሙ ባለሀብቶች ካላችሁ ድርጅቶች እባካችሁ ይህንን ነገር ተባብራችሁ ይህን ወንድሜ አብረን ቢያንስ ዳይሊስስ የሚያደርግበትን ገንዘብ እናግዛቸው። እነዚህ ወገኖች የተባረኩ ናቸው። በእውነት የወደቀን ሰው አንስተው በራሳቸው ወጪ እየለመኑ የሰዎችን ፊት እያዩ ይህንን ወንድሜ እስከዛሬ አድርሰው ዛሬ ግን እኛ ሸክማቸውን አብረን ይሸከም። እናንተም ደግሞ እግዚአብሔር አምላክ ይባርካችሁ። ብድራታችሁን የሰማይ አምላክ እግዚአብሔር ይክፈል። ተባረኩልኝ። ቅዱሳን ወገኖቼ በዓለም ዙሪያ ያላችሁ እህት ወንድሞች እግዚአብሔር ይባርካችሁ። ሰላም ሁኑ።